ይህን እጃችንን በአልኮል እንጠራርጋለን። አልኮል ከጠራረግን በኋላ እንደዚህ ትንሽ እናዋዛዋለን፣ ደም እንትን እንዲኖረው። ከዛ ያው እንደምታዩትኝ እንደዚህ አድርጎ መጫን ነው ማለት ነው። እንደዚህ ተጭነን እንወጋ ነው ማለት ነው። እንደምታዩት ደሙ ይሄ ነው፣ ደማ ማለት ነው። ብዙ እንዲወጣ እንደዚህ እናደርገዋለን። ቤታችን የምናቅበት ዘዴ ነው። ብዙ ጊዜ የደም አይነት ሐኪም ቤት ሄደን ነው ደም ሰጥተን የምናውቀው፣ ግን እቤታችንም በሰለጠነው ዓለም እቤታችንም ማድረግ እንችላለን። ምን ማለት ነው? የደም አይነት መለያዋን ፓኬጅ ገዝተን እቤታችን ደማችን ምን አይነት እንደሆነ ማወቅ እንችላለን። ፓኬጇ ይች ነች፣ የምታያት ቀይዋ ነች። እንደምታዩት ነው ዩር ብለድ ታይፕ ይላል። ኤልዳን የሚባል ነው ካንቱ ነው ብራንዱ። ይሄ የሚነግረን የደም አይነታችንን ኤ ቢ ኦር ኤ ቢ እና ኦ መሆኑን፣ ከዛ ደግሞ ፕላስ እና ማይነስ መሆኑን ይነግረናል። በአጭሩ እዚህ ፓኬጅ ውስጥ የሚመጣው አንድ ይሄ ይመጣል፣ እች ትንሽ ካርድ፣ ሌላ ደግሞ ትንሽ መርፌዎች ይመጣሉ። እች መርፌ ነች፣ አልወጣችም ገና። እች ግን መርፌዋ ውስጥ ነው ያለችው፣ አትታይም መርፌዋ። እች ነገር ትመጣለች፣ የውሃ የምናንጠበጥብባት ነች። እነዚህ ናቸው የሚመጡትኝ። በአጭሩ ምንድን ነው ፓኬጁን እንገዛለን። ከዛ እች ጣታችንን በትበች በመርፌዋ በትንሿ ጠቅ እናደርግና እንወጋትና ከዛ ደሟ ስትመጣ ደሞቹን እዚህ አራት ሰርክሎች ላይ እናደርጋቸዋለን ማለት ነው። እኔ ኦልሬዲ አድርጌያለሁኝ እዚህ እንደምታዩት። እና የመጀመሪያው አንቲ ኤ ይባላል፣ አንቲ ቢ፣ ከዛ አንቲ ዲ እና ኮንትሮል የሚል ነው ያለው። በአጭሩ ሌላ ማብራሪያ ሳንገባ እንዲገባችሁ በአጭሩ ለመናገር አንቲ ኤ የሚለው ላይ ደማችንን አራቱም ላይ እናደርግና ሪያክት ያደረገውን ወይም የተለየ ምልክት ያሳየውን ነው የምንወስደው። ኤ ላይ ስናደርግ እዚህ አንቲ ኤ የሚለው ላይ ስናደርግ የመጀመሪያው ላይ ምልክት ካሳየ ደማችን ኤ ነው ማለት ነው። ሁለተኛው ላይ ስናደርግ ምልክት ካሳየ ደግሞ ቢ ነው ማለት ነው። ስለዚህ ምልክት ማለት ለምሳሌ አሁን ደሙን ስናስቀምጥበት ምንም አይነት ምልክት ካላሳየ ምልክት የለም ማለት ነው። ለምሳሌ እዚህ ጋር የምታዩትኝ ደም አስቀምጨበት ነበር አንቲ ዲ የሚለው ላይ እንደምታዩት ምልክት አሳይቷል። የሆነ ብትንትን ያለ ምልክት ነገር አለው፣ ደሙ ጠፍቷል ማለት ነው። ያ ማለት ሪያክት አደረገ፣ ከዛ የነበረው ኬሚካል ጋር ሪያክት አድርጓል ማለት ነው። እዚህ ሁለቱ ላይ ግን ምንም ሪያክት አላደረገም። ይሄ የሚያሳየው ኤ ላይ ሳደርግ ምንም ሪያክት አላደረገም፣ ስለዚህ ኤ አይደለም ብለዴ ማለት ነው። ቢ ላይም አላደረገም፣ ቢ አይደለም ብለዴ ማለት ነው። ስለዚህ ኤም ካልሆነ ቢም ካልሆነ የቀረው አማራጭ ኤ ቢ እና ኦ የሚባለው ነው ማለት ነው። ኤቢም አይደለም፣ ምክንያቱም ሪያክት አላደረገም ሁለቱንም ላይ። ስለዚህ ኤ ላይ ሪያክት ካደረገ ኤ ነው፣ ቢ ላይ ሪያክት ካደረገ ቢ ነው። ሁለቱንም ላይ ካደረገ ደሜ ኤቢ የሚባለው ነው። ሁለቱንም ላይ ኤም ቢም ላይ ካላደረገ ግን የደሙ አይነት ኦ ይባላል ማለት ነው። ስለዚህ እኔ እንደምታዩት የመጀመሪያ ሁለቱ ላይ ምንም አይነት የለውም። ሶስተኛው ላይ ግን አድርጌው ያው ብትንትን ብሏል እንደምታዩትኝ ሪያክት አድርጓል ማለት ነው። የመጨረሻው ኮንትሮል ነው፣ ምንም አይነት ምልክት አያሳይም። ደሙ ላይ ስታደርጉ ያው ደሙ እንዳለ ነው የሚቆየው። እኔ ደም በብዛት እዚህ ጋር አጥቆኝ ስለነበር የመጨረሻ ደም በብዛት አልወጣኝም። ስለዚህ ዝም ብዬ ትንሽ ነው ያረኩባት። ይሄ ኮንትሮል ነው ማለት ነው። እና በዚህ መልኩ ነው የምናውቀው። ይሄኛው ዲ ላይ አንቲ ዲ የሚለው የሚያሳየው ፖዘቲቭ እና ኔጌቲቭ መሆኑን ነው። ስለዚህ እኔ ኦ ነኝ ማለት ነው። እዚህ ጋር ሪያክት ሁለቱም ላይ ሪያክት ስላላደረገ ኦ ነኝ ማለት ነው። ይሄ የሚያሳየን ዲ ግን ፖዘቲቭ ነው ኔጌቲቭ ነው? ኦ ከሆንኩኝ በኋላ ብለድ ታይፕ ኦ ከሆነ በኋላ እኔ ኔጌቲቭ ነኝ ወይስ ፖዘቲቭ ነኝ የሚለው ለማወቅ እዚህ ጋር ነው።
ያንዳንዱ ደም ኤ ከሆነ ኤ ፕላስ ኦ ኤ ማይነስ ወይም ኤ ኔጌቲቭ ኤ ፖዘቲቭ ተብሎ ነው ደሙ የሚወሰነው። ስለዚህ እኔ እዚህ ላይ ዲ ላይ ሪያክት ያደረገው ደሜ ላይ አርኤች ፋክተር የሚባል አለ ማለት ነው። ያ አርኤች ፋክተር ሲኖር ነው ሪያክት የሚያደርገው። ያ ማለት ደግሞ ካለኝ ፖዘቲቭ ነኝ ማለት ነው። ይህ ደሜ አይነት ብለድ ታይፕ ኦ ፕላስ ነው ማለት ነው። ኦ ፕላስ ነው የሚባለው ማለት ነው። ምክንያቱም እዚህ ጋር ሪያክት አድርገዋል ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ። ይች የምትሸጠው $15 ወይም $20 ነች። ያ ማለት ያው በኢትዮጵያ 500-600 ብር አካባቢ ማለት ነው መንዝሩት። ግን ያው አሜሪካ የሚሸጠው $15 ነው። እና በዚህ መልኩ መጠቀም ይቻላል። ስለዚህ በአጭሩ ለመናገር ደማችንን በንትን እዚህ ጋር እናንጠባጥብና አራቱ ሰርክል ላይ ሪያክት ያደረገውን ማየት ነው ማለት ነው። የመጨረሻው ምንም ኮንትሮል ነው ብያቸዋለሁኝ። የመጀመሪያው ሪያክት ካረገ ኤ ነው። ሁለተኛው ሪያክት ካረገ ቢ ነው። ስለዚህ ኤ እና ቢ ላይ ነው የምንሄደው ደሙ አይነቱን ለማወቅ። እዚህ ላይ ሶስተኛው ላይ የምንሄደው ፖዘቲቭ ነው ኔጌቲቭ ነው የሚለውን ለማወቅ ነው። ሁሉም ደም በአጠቃላይ ስምንት አይነት ነው። ኤ ቢ አንድ ኤ አለ ቢ እንደገና ደግሞ ኤ ቢ እና ኦ አራት አለ። ከዛ ደግሞ አራቱ ኔጌቲቭ ከሆነ ሌላኛው ተቃራኒ ደግሞ አራት ፖዘቲቭ አለ ማለት ነው። ስምንት ነው። ስለዚህ በአጭሩ ይሄን ነው የሚመስለው። እኔ እንግዲህ መጀመሪያው ላይ ሪያክት አላደረገም ኤ አይደለም ማለት ነው። ቢ ላይ ሪያክት አላደረገም ቢ ላይ አይደለም ማለት ነው። ስለዚህ የቀረኝ አማራጭ ኤ ቢ እና ኦ ነው ማለት ነው። ኤ ቢ ላይ ደግሞ እንዳልል ሁለቱም ላይ ሪያክት አላደረገም። ሁለቱም ሪያክት ቢያደርግ ኤ ቢ ነው ለነበረ የደሜ አይነት። ስለዚህ ኤ አይደለም ቢም አይደለም ኤ ቢም አይደለም። ስለዚህ የቀረው አንድ ብቻ ነው፣ እሱም ኦ ነው ማለት ነው። ስለዚህ ብለድ ታይፕ ኤ ኦ ነው ማለት ነው። ከዛ በኋላ የሚሄደው ኔጌቲቭ ነው ፖዘቲቭ ነው የሚለውን ነው፣ እሱን ለማወቅ ነው ሶስተኛው ላይ የሚሄደው። ሶስተኛው ላይ ደግሞ ሪያክት ስላደረገ አሬ ፖዘቲቭ ነው ማለት ነው። ፖዘቲቭ ካልሆነ ሪያክት አያደርግም። ምክንያቱም ሪያክት እንዲያደርገው የሚያደርገው ነገር እዛ ላይ ያለው አሬች የሚባለው ነገር ስለሆነ ደሜ ላይ ያለው። በዚህ መልኩ ነው ሪያክት የሚያደርገው። ለማንኛውም ገዝታችሁ መጠቀም ትችላላችሁ። በተለይ አውሮፓ አሜሪካ ያላችሁ ይህን መጠቀም ትችላላችሁ ቤታችሁ። በጣም አስፈላጊ ነው። በተለይ ልጅ ለመውለድ እቅድ ያላችሁ ሴቶች፣ ወንዶች በጣም ይጠቅማል። ብዙ እናቶች ልጆቻቸው አገር ቤት የማይወልዱት የሚሞቱባቸው በተከታታይ የደም አይነቱ ተቃራኒ ስለሚሆን ነው። የአባትና የእናት ደም ተቃራኒ ከሆነ ልጁ የመሞት እድል አለው ማለት ነው። አይወለድም። ቢወለድም የተወሰነ ችግር ያጋጥመዋል፣ ሊሞትም ይችላል። እናቷም ውርጃ ልታስወርድ ትችላለች፣ እናቷም ልትሞት ትችላለች በዛ ምክንያት፣ በወሊድ ምክንያት። ስለዚህ የደም አይነታችንን ማወቅ አስቀድመን የሚሰጥ መድኃኒት አለ፣ መርፌ ማለት ነው። ተቃራኒ ከሆነ የእኔና የባለቤቴ ተቃራኒ ከሆነ የምንወልደው ልጅ እንዳይሞት መርፌውን ቀድመ ትወጋለች ማለት ነው እሷ። ስለዚህ ምንም ችግር አይመጣባትም ማለት ነው። ካልሆነ ግን ወይ ያስወርዳታል ወይም ደግሞ በሕይወቷም አደጋ ሊያመጣ ይችላል ማለት ነው። እና ይህንን ለማለት ነው። በተለይ ሴቶች በጥንቃቄ ያድርጉ። ይህንን ደማችሁን አይነት ወቁ። የባለቤታችሁን ደም ለማወቅ ሞክሩ። ወይም ከማንኛውም ወንድ ጋር የምታደርጉት ሰው ጋር የመውለድ እቅድ ካላችሁ ካረገዛችሁም ቶሎ ብላችሁ ለማወቅ ሞክሩ ማለት ነው። ታንኪዩ ስለዳመጣችሁኝ። መልካም ቀን።